አራት ሰላዮች በቁጥጥር ስር ውለዋል። 70,000 ሰዎች እስካሁን አውሮፕላኖች ይመላለሱ አድረዋል የሚል መረጃም አለ። ምናልባት እነዚህ አውሮፕላኖች መዳረሻቸውን ሽሬ ወይም መቀሌ። ኢትዮጵያም የኢትዮጵያ መንግስትም ይሄን አይቀበልም። ለምሳሌ ትናንት በአንድ ቀን ብቻ አራት ኦራል የተጫኑ ያስፈልጋል። ወልቃይትን ጨምሮ ለስለላ ስራ ወደ መሀል ሀገር የተበተን ነው። በጣም ብዙ ነን የሚ ጤነስልኝ የተከበራችሁ የትዩንስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዕለቱ ያዝናቸውን አዳዲስ መረጃዎች ወደ እናንተ ለማድረስ በለጠ ካሳና በሌማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። ዝግጅታችን እስከ ፍጻሜው እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ የቀደም ብዬ እንደጠቀሱት በዚህ ክፍለ ጊዜ ያዝናቸውን መረጃዎች ለተመልካቾች እናድርስ። መረጃዎችን ማቅረብ መጀመር ይችላለን። ጥሩ በላይ መረጃዎችን ከተለያዩ ቦታዎች ሰብስቤ ያለው መጀመሪያ ግን ሁመራ አካባቢ ያለውን መረጃ ማድረስ እንጀምራለን። በላይ ሁመራ ዙሪያ በአከር ተብሎ ከሚጠራው ወረዳ ላይ ቱወይ የሚባል የሞቶሮላ የወታደራዊ የሬዲዮ መገናኛ ቱወይ ሞቶሮላ ሴትስ የሚባል በአራት እነዚህና ሌሎች ደግሞ ሬዲዮ መገናኛዎች በቁጥጥር ስር መዋላቸውን በአካባቢ ነዋሪዎች ጥቆማ የሰማ ነው። እነዚህን የሬዲዮ መገናኛዎች የህወሓት ሰዎች በአካባቢው ደብቀዋቸው ወይ አስርቀው አስገብተዋቸው እንደሆነ ነው የመረጃ ምንጮቻችን እየነገሩን። ይሄ በአከር ወረዳ ነው የሆነው። በዛው ጠጋ ብሎ ወደ ሁመራ ከተማ መግቢያ ላይ ራሁዋን ተብላ የምትጠራ ትንሽ ከተማ አለች። ወደዛ አካባቢም አራት ሰላዮች በቁጥጥር ስር ውለዋል። ከሱዳን የመጡ የህወሓት ሰላዮች የሚል አለ። ይህንን የሚመራው ሰው እንግዲህ ስሙን አድርሰዋል፣ የህወሓት ታዋቂ ሰላይ ነው ብለዋል። እሱ እስካሁን አልተያዘም፣ እየተፈለገ ነው ብለዋል። ያው ጥብቅ ክትትል እየተደረገበት ነው። ሌሎች ግን እዛ አካባቢ ተገኝተው ተይዘዋል፣ የሚመለከተው አካል ወስዷቸዋል ብለዋል። ሌላው እዛው ሁመራ አካባቢ በኮንትሮባንድ ንግድ ተሰማርተው የአካባቢው ማህበረሰብ ሲያማርሩ ሀገርም ገቢ እንዲያጣ ሲያደርጉ የነበሩ ሰዎች ትናንትና በመንግስት ጸጥታ ኃይሎች ቁጥጥር ስር ውለው ታስረዋል የሚል መረጃ አለ። እነዚህ እንግዲህ ከሁመራ ወደ ኤርትራ፣ ከሁመራ ወደ ሱዳን፣ ከሁመራ ደግሞ ወደዚህ ወደ መሀል ሀገር የተለያዩ የኮንትሮባንድ እቃዎችን እንዲወጡ እንዲገቡ የሚያደርጉና የኮንትሮባንድ ንግድ ትስስርና ኔትወርክ የፈጠሩ ናቸው ሰዎች ናቸው የሚል ነው የመረጃ እየደረሰን። በላይ ሌላው ዛሬ ከሱዳን ወደ ትግራይ አቅጣጫ በወልቃይት ሰማይ ላይ አውሮፕላኖች ሲመላለሱ አድረዋል የሚል መረጃም አለ። ምናልባት እነዚህ አውሮፕላኖች መዳረሻቸውን ሽሬ ወይም መቀሌ ባሉ አውሮፕላን ማረፊያዎች ያድርጉ ወይም ደግሞ ወደ ሌላ ቦታ አልታወቀም። ግን እንደ ወትሮው ነዋሪዎቹ ከሚገምቱት የአየር መስመር ውጭ በሆነ ሁኔታ ምናልባት ከኤርትራ ወደ ኢትዮጵያ ወይ ደግሞ ከበሌላ ውጭ ሆነ ከሱዳን በወልቃይት በኩል ወደ ትግራይ የበረሩ ናቸው ብለው ግምታቸውን ወስደዋል። የአውሮፕላኖቹ ሁኔታ ምን ይዘው እንደሆነ የሰብአዊ አገልግሎት የጫኑ የሆኑ ሌላም ደግሞ ያው የሚጣራ ይሆናል። ይህን በመረጃ ሳን ምናልባት አውሮፕላኖቹ ትግራይን ማልፈው ሂደው ሊሆን ይችላል። ግን የእነሱ የነዋሪዎቹ ግምት ግን አውሮፕላኖቹ ከሱዳን እየተነሱ ወደ ሽሬና ወደ መቀሌ አካባቢ ነው ሊያርፉ የሚችሉት የሚል ነው ያለው። ካሁን በፊት እንግዲህ ከሱዳን እንደዚህ ያሉ መላምቶች እናስቀምጥ ነበር የነዋሪዎችን መረጃ መሰረት አድርገን። በላይ እስካሁን መንግስት በዚህ ከዚህ አንጻር ያለው ነገር የለም። እንደውም ነዋሪዎቹ አንዴ በኢትዮጵያ አየር ኃይል የተመቱ አውሮፕላኖች ወደ መተማ አካባቢ ተከስክሰው ማረፋቸውን ጭምር ገልጸው ነበረ። የኢትዮጵያ መንግስትም የሱዳን መንግስትም ሌሎች ዓለም አቀፍ እርዳታ አቅራቢ ድርጅቶችም ህወሓትም ራሱ ከዚህ አንጻር እስካሁን የተናገሩት የለም። ግን ያው ይህንን መረጃ እንሰጥ ወደ ኋላ አይደለም ማስታወስ ያክል ጥር 24 ቀን እዛ መቀሌ የነበሩ ነዋሪዎች ከዛ በኋላ በእግር አቆራርጠው አዲስ አበባ የመጡ ሰዎች ያስረዱ ነገር ጥር 21 ቀን ጀምሮ አውሮፕላኖች ሲያርፉ እንደነበረ፣ አውሮፕላኖች ሲያርፉ ደግሞ የህወሓት ሰዎች በደስታ ይፈነድቁ እንደነበረ እና የጦር መሳሪያ ድጋፍም እያገኙ እንደሆነ እንደሚወራ ነግረውናል። የአይንም አይነን ያሉ ሰው አሁን እንግዲህ ከዛ ጋር የተያያዘ ጉዳይ ይሆን አይሆን የሚጣራ ሆኖ በመረጃ ደረጃ ግን ይሄ ነው ያለው። ሌላው ወደ ራያና ቆቦ ስንሄድ ሰሞኑን
ራያና ቆቦ አካባቢ በርካታ የህዋት ሰራዊትን ከርቶ የሚመጡ ወጣቶችና በርካታ ተፈናቃዮች ወደ ከተማው እየገቡ ነው የሚላለ። ለምሳሌ ትናንት በአንድ ቀን ብቻ 4 ኦራል የተጫኑ ተፈናቃዮች ወደሞ ፍልሰተኞች ከትግራይ አብዛኞቹ ወጣቶች ሆኑ መተው ቆቦ ፖሊስ ጣቢያ ከተመዘገቡ በኋላ ወደ ስደተኛ መጠለያ ጣቢያዎች እንዳርፉ ተደርሰዋል። አው ተፈናቃዮች ወዳሉባቸው ጣቢያዎች ወደ ጃራ ተብሎ ለሚጠራው እንዲሄዱ ተደርገዋል ነውና በየቀኑ ይሄንን የሚቀበለው የሚያጓጉዝ የመከላከያ መኪኖች ናቸው ስደተኞች ከትግራይ ይመጣሉ። እና ከዚህም ደግሞ ጎን ለጎን ከካምፕ ወጥተው በስለላ ስራ ላይ ተሰማርተው የነበሩ የህዋት ታጣቂዎች አባል የነበሩ ሰዎች መያዛቸውንም አብረው ነግረውናልና ተፈናቃዮቹ ላይ ያው ሴቶችና እናቶች በአንጻሩ በእውነትም ባለው ችግር ተማረው የመጡ ደግሞ ወጣቶች ደግሞ ከህዋት ታጣቂዎች ከርተው የመጡ በሚል በሁለት ተከፍሎ ምዝገባ እንደሚደረግና ክትትል እንደሚደረግ ነው። ካሁን በፊት ጃራ ካለው ካምፕ ላይ ቤተሰብ ለመጠየቅ ነው ገንዘብ ልኮልን ለመቀበል ነው ብለው ወደ ከተማ ከወጡት ውስጥ 6 የሚሆኑት የስለላ ስራ እየሰሩ ተይዘዋል የሚል መረጃ ነው ያለው። እንግዲህ እነዚህ ብዙ ነን ለስለላ ስራ ወደ ማህል ሀገር የተበተን ነው በጣም ብዙ ነን የሚል የምርመራ መረጃ መስጠታቸውን ነው እየሰማ ነው። በላይ በየአካባቢው በብዛት በዚህ ሰበብ እንግዲህ ሁሉ በሁለት መንገድ እንዲታይ ተፈናቃዮቹ ከዛ ሲመጡ በሁለት መንገድ እንዲታይ ይፈልጋሉ አልዛ አካባቢ ያሉ የፋኖ አስተባባሪዎችም ይሄንን ነው እንግዲህ ሲናገሩ የሰማናቸው። የምስራቅ አማራ ፋኖ አስተባባሪዎች እና ምሬ ወዳጁ ይሄንን ነው ሲናገሩ የሰማናቸው። እነሱም በየቀኑ በፋኖዎች አማካይነት በየቀኑ ከትግራይ ይመጡ ተፈናቃዮችን እያያዙ ለመከላከያና ለሚመለከተው ፖሊስ ለመንግስት አካል እንደሚያስረክቡ ችግራቸውንም እንደሚረዱ ነው እየተናገሩ ያሉት። እንግዲህ እነን እዛ አካባቢ ያለው በየቀኑ የተፈናቃዮች ቁጥር እየጨመረ መጥቷል የሚል ነው ያለው። እንግዲህ ከሰራዊቱ እየከዱ የመጡም አሉ ብለዋል ፋኖ አስተባባሪዎቹ። በተለይ ባለፈው በነበረው ጦርነት ተስፋ መቁረጥ እና አሁንም ይደረጋል የሚባለው ጦርነት ደግሞ ውጤት አልባነትና ተስፋ መቁረጥ እየተሰማቸው ባለፈው እስከ ሸዋ ድረስ ሄደን ምን አተረፍ የሚለውን ጥያቄ እየጠየቁ ታጣቂዎችም እየከዱ ነው የሚለውንም አብሮ ፋኖቹ እየተናገሩ መሆናቸው ነው እየሰማ ነው ከቆቦ የደረሱ መረጃዎች ያሉት። ሌላው በላይ ያው ሰሞኑን በነበረው ጉዳይ ከደብረ ብርሃን ወደ አዲስ አበባ የነበረውን እንቅስቃሴ አስመልክቶ የኢትዮጵያ ሰብአዊ መብቶች ጉባኤ መግለጫ አውጥቷል። አጭር መግለጫ ይሰማጉ ነገሩ እንዲስተካከል ዜጎች የመንቀሳቀስ ገደብ ዓለም አቀፍ ህግጋትንም የህገ መንግስቱንም አንቀጾች ዜጎች በአገራቸው ውስጥ ተንቀሳቅሰው የመስራት መብታቸውን የነፈገ ህገ ወጥ ተግባር ነው ብሎታል። እዚህ በተለይ ቦታዎች ጠርቶ በሸኑ አለልቱ በኬ ሰንዳፋ አካባቢ የሚደረገው ፍተሻ ህገ ወጥ ነው ማንነትን የለየ የኦሮሚያና የአዲስ አበባ መታወቂያ ያለው ሰዎች እየተንገላቱ ገንዘብ እንዲከፍሉ እንዲደረጉት ወደኋላ እንዲመለሱ የሚደረጉት ህገ ወጥ ተግባር ነው ብሏል። ይሄ ጉዳይ ያሳስበኛል ብሎ ነሐሴ 3 ለኢትዮጵያ ትራንስፖርት ሚኒስቴር መስሪያ ቤት ደብዳቤ ጻፈ ቢሆንም እስካሁን ምላሽ ያልተሰጠው መሆኑንም አብሮ ገልጿል። ከዚህ አንጻር የሚመለከታቸው አካላት አስቸኳይ ጉዳይ መፍትሄ እንዲያበጁለት ጠይቆ ይሄ ጉዳይ የዜጎችን ሰብአዊ መብት የመንቀሳቀስ ሰብአዊ መብትን የገደበ ህገወጥ ተግባር ነው ሊስተካከል ይገባሉ። የተባበሩት መንግስታት ድርጅት የሰብአዊ ቻርተሮችን አንቀጾችንም የህገ መንግስቱን አንቀጾችን ጠቅሶ ጉዳዩን ኮንኗል ማለት ነው። በላይ እዚህ ናቸው ያሉ መረጃዎች። አመሰግናለሁ በለጠ። በእኔ በኩል ያሉ መረጃዎች ላቀርብና ወደ አንተ መለሳለሁኝ። የመጀመሪያው በኢትዮጵያ በህገወጥ መንገድ ወደ ሀገር ገብተው የሚገኙ የውጭ ሀገር ዜጎችን እየመዘገበ እንደሆነ መንግስት አስታውቋል። በተለይ በውጭ ጉዳይ ሚኒስቴር በትናንትናው ዕለት የተገለጸው መረጃ እንደሚያመለክተው 70,000 ሰዎች እስካሁን ተመዝግበዋል። ይሄ በተለያዩ አጋጣሚዎች ወደ ሀገር ወደ ኢትዮጵያ ገብተው ነገር ግን በህገወጥ መንገድ ስለገቡ መመዝገብ ስላለባቸው በተቀመጠው ጊዜ ገደብ ውስጥ እየተመዘገቡ ያሉትን ከጠቀሱ በኋላ በቁጥር እስካሁን ምን ያህል እንደተመዘገቡ ሲያወሱ 70,000 ሰዎች ተመዝግበዋል ብለዋል።
የተለያዩ ሀገራት ተጠቅሷል ዜጎች መጥባቸው የተባሉ በዋናነት ግን ያው የኤርትራውያን የሚበዙበት ነው። 70,000 ከመመዝገቡ ባለፈ አሁንም ገና የሚመዘገቡ እንደሚኖሩና ይህንን በመጠበቅ ወይም ደግሞ ይህንን ግምት ውስጥ በማስገባት የመዝገባ ጊዜው ተራዝሞ እስከ ነሐሴ 13 ድረስ አሁንም በህገወጥ መንገድ በኢትዮጵያ የሚኖሩ የተለያዩ ሀገራት ዜጎች እንዲመዘገቡ በአዲስ አበባ እንዲሁም ደግሞ በአዲስ አበባ ዙሪያ ባሉ ከተሞች በተለይ የመዝገባ ቦታዎች እንደተዘጋጁና በወሳኝ ሁነት የመዝገባ ቦታዎች እየቀረቡ እንዲመዘገቡ ህጋዊ የመኖሪያ ወይም ደግሞ የኢትዮጵያ ውስጥ እንዲገኙ ያስቻላቸውን ጉዳይ እየቀረቡ ይመዘገባሉ ተብሎ የሚጠበቀው 70,000 ግን እስካሁን ተመዝግቧል። ሌላኛው መረጃ እንደዚሁ ከውጭ ጉዳይ ሚኒስቴር የተገኘ ነው። ይህም ቀደም ሲል የአፍሪካ ህብረት በህወሓትና በኢትዮጵያ መንግስት መካከል ያለውን ድርድር አስመልክቶ የአፍሪካ ህብረት ከህብረቱ ልዩ መልእክተኛ ወይም ጉዳዩ አደራዳሪ ኦባሳንጆ በተጨማሪ የአሜሪካ፣ የተባበሩት መንግስታት ድርጅትና የአውሮፓ ልዩ መልእክተኞች ወይም ዲፕሎማቶች በአደራዳሪነት ወይም በአደራዳሪ ቡድን ውስጥ እንዲካተቱ የአፍሪካ ህብረት ፍላጎት እንዳለው የተጠቀሰው ሀሰተኛ መረጃ ነው ብሏል ውጭ ጉዳይ ሚኒስትር። ኢትዮጵያም የኢትዮጵያ መንግስትም ይህን አይቀበልም፣ ሌላ አደራዳሪ አያስፈልግም፣ የአፍሪካ ህብረት ብቻ አደራዳሪ መሆኑን ነው የኢትዮጵያ መንግስት የሚቀበለው ብሏል። ነገር ግን መረጃውን የሰጡ የሚኒስትር መስሪያ ቤቱ ቃል አቀባይ መለስ አለም ነገር ግን በአፍሪካ ታዋቂ ግለሰቦች ወይም ደግሞ ተጽዕኖ ፈጣሪ የሚባሉ ግለሰቦች አካላት በድርድር ውስጥ ተሳትፎ አድርገው ያግዙኛል ካለ የአፍሪካ ህብረት ይህንን ቢያደርግ የኢትዮጵያ መንግስት ተቃውሞ አይኖረውም ብለዋል። ነገር ግን የተጠቀሱት አካላት የምዕራባውያን ዲፕሎማቶች ግን በድርድር ውስጥ የቴክኒክና የሎጂስቲክ ድጋፍ ቴክኒካልና ሎጂስቲካል ድጋፍ ሊያደርጉ ይችላሉ፣ ከዛ ያለፈ ግን የድርድሩ ቡድን አባላት ሆነው እንዲሳተፉ የኢትዮጵያ መንግስት ፍላጎቱ አይደለም ብለዋል። ባለፈው ይህን ጉዳይ ሪፖርተር ጋዜጣ ከሁነኛ ምንጮች ያገኘው ብሎ ዘግቦት ነበር። እሱን በተመለከተ ጥያቄም ተነስቶላቸው ነው ወደ አንተ መጣለው በለጠ። ከዚህ ባለፈም መሰረታዊ አገልግሎት መጀመር አለመጀመርን በተመለከተም እንደዚሁ እኛ መሰረታዊ አገልግሎትን ለማስጀመር ከድርድሩ ጋር ጉዳይ ጋር ተያይዞ የሚነሳ ሲሆን ውይይት ያስፈልገዋል፣ አጠቃላይ ዝርዝር ውይይት ያስፈልገዋል መሰረታዊ አገልግሎት ለመጀመር። ከዚህ ባለፈ ከድርድሩ ጋር ተያይዞ የሚነሳም አይደለም፣ የትግራይ ጉዳይ ብቻም አይደለም መሰረታዊ አገልግሎት፣ የሰሜኑን ጦርነት ተከትሎ የተቋረጡባቸው አካባቢዎች በሙሉን የሚመለከት ነው። ነገር ግን ቀጣይነት ባለው መልኩ አገልግሎትን ለማስጀመር መጀመሪያ ዝርዝር ውይይት ያስፈልጋል ብለዋል። እንግዲህ እነዚህ ናቸው መረጃዎቹ። አሁን እያቀረባቸው ከነበሩ የጦርነት ስጋቶች እና የድርድሩ ሁኔታም እስካሁን አለመጀመር የታሰበውን ያህል በድርድሩ ተስፋ እንዳይደረግ እያደረገ ይመስለኛልና ምንድን ነው የሚጠበቀው? ድርድሩ መቼ ሊጀመር ይችላል? የማይጀመርበት ምክንያትስ ምንድን ነው? አሁን ስለ ድርድር እየተነገረ ኦፊሳላዊ በሆነ መልኩ ተጀመረ የሚለው ነገር ግን እስካሁን አልመጣም። የድርድር ኮሚቴም ከተዋቀረ ቆየ፣ በህወሓት በኩልም ዝግጁ ነኝ ካሉ ቆዩ፣ ድርድር ግን አልተጀመረም። ጦርነቱ ደግሞ በዚህ ላይ ስጋት ያሳደረባቸው ብዙ ወገኖች ደግሞ የተለያዩ መረጃዎችን ያወጣሉ። ምንድን ነው የሚጠበቀው? ጥሩ በላይ እንግዲህ ይህኛው ጥያቄ አሁን ዛሬ የኢትዮጵያ መንግስት የአፍሪካ ህብረት ነው አደራዳሪ ከሚለው ገና በአደራዳሪ ደረጃ እንኳ እስካሁን ድረስ አቋም ያልተያዘበት ነው። ባለፈው ሪፖርተር ጋዜጣን ዘገባ ሲያወጣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት እና የአሜሪካ መንግስት ተወካዮች በዚህ ድርድር ውስጥ ይሳተፋሉ ብሎ ካወጣ በኋላ ይሄ በአንጻሩ ድርድሩን ለማስጀመር የህወሓት ፍላጎቶች ከነበሩት ውስጥ እነዚህን አደራዳሪ አካላት ህወሓት ያቀርብ ነበረ። በአገር ደረጃም ኬንያና ናይሮቢን እና የናይሮቢን መሪዎች ነበር ሲያቀርብ የነበረው ኦሮ ኬንያታን። ይህንን ስትመለከት ድርድሩ ለመጀመር ጫፍ የደረሰ የህወሓት ፍላጎቶች ቢያንስ አደራዳሪ ከሚባሉት አካላት ውስጥ ፍላጎቶችን ያካተተ ቡድን ተዋቅሯል የሚል ስሜትም ነበር የተፈጠረው እና አሁን ደግሞ የኢትዮጵያ መንግስት ይህንን ሲናገር ስሰማው የድርድሩ ጉዳይ እንደው ድርድር አለ እየተባለ ውሎ ለማድረግ ካልሆነ በስተቀረ በተጨባጭ በዚህ ጊዜ ይጀመራል የሚል
ጊዜ መርሃ ግብር ውስጥ የተቀመጠ ነገር እንደሌለው ነው የምንገነዘበው። በላይ ይሄ ደግሞ ምን ያመጣል? ተጓዳኝ የጦርነት ፍላጎቶች በተለይ ህዋታውን እንግዲህ ያለውን ትግራይ ውስጥ ያለውን አጠቃላይ ኢኮኖሚ፣ ፖለቲካዊና ማህበራዊ ቀውስ አሁንም ወደ ውጭ ለመውሰድ ጦርነት እንደ ብቸኛ አማራጭ አድርጎ የማየቱንና ለዛ ደግሞ ያለውን ትግስቱን እንግዲህ ጌታቸው ረዳም ይሄን ነው ያለ ያለው በድርድሩ ያላቸውን እምነት እነሱም እየገለጹ ነው። ብቸኛው መንገዳችን ብለን የምንተማመንበት ጦርነቱን ነው እንጂ ድርድሩን እንደ መውጫ መንገድ ወይ ደግሞ አጠቃላይ መፍትሄ ያመጣልና ብለን አንጠብቅም የሚለውን ነገር ስትመለከተው እና እነዚህ አቋሞች እንዳሉ ሆኖ ደግሞ የታወቀ ጊዜ አለመኖር ደግሞ ጉዳዩን እንግዲህ ዝም ብሎ ተስፋ ብቻ ያደርገዋል። ስለዚህ እንደሚባለው መሬት ላይ ያለውን የጦርነት ስጋት እያሳደገው ይመጣል። ባለፈው ለዚህ ማሳያ የሚሆኑ በህዋት በኩል ያሉት ዝግጅቶች በኢትዮ ኒውስ እየቀረበ ነበር። ሱዳን ውስጥ ያለውንም ተዋጊዎቻቸውን እና ተዋጊ ያልሆኑትን በስራ ምድብ ክፍፍል ሲያቀርቡ፣ ራያ ለማጣ አካባቢም ያለውን መረጃ ስናቀርብ ነበረ። ከዛም ባለፈው ቅዳሜና እሁድ ባሳለፍነው ሳምንት ከሽሬና ከማይጫው አካባቢ ያላቸውን እንቅስቃሴዎች እየገለጽ ነበርና ይሄ እንደሚባለው ነው ወይ? የድርድሩ ላይ ተስፋ ተጥሎ ድርድሩ መፍትሄ ያመጣልና ብለው እያሰቡ እንዳልሆነ እናያለንና ወደ ጦርነት የመገባቱ ጉዳይ እየተቃረበ ነው የሚመስለው። እንግዲህ ህወሓት አንዱም ነገር ከድርድሩ ባሻገርም ባለፈው እንግዲህ ህወሓት አክቲቪስቶች ሲሉት እንደነበረው በድርድሩ ላይ በፕሮፓጋንዳ ደረጃ ራሱ የኢትዮጵያ መንግስት ብልጫ ወስዶብናል የሚል ቅሬታም እያቀረቡ ነበርና ያለ ቅድመ ሁኔታ አሁን ደግሞ ዛሬ በተገለጸው ልክ ትግራይ ውስጥ ያሉ የተቋረጡ አገልግሎቶችን ለማስጀመር የቅድመ ሁኔታ ጉዳይም አይደለም፣ ያፈጻጸሙ ውይይቶችና ንግግሮች ነው የሚያስፈልጉት። እነዚህ ነገሮች በተባለው ቁጥር ህወሓት በድርድሩ ላይ ያለውን ሚዛን አላስጠብቅም ብሎ ስለሚያስብ ወይ ደግሞ የፕሮፓጋንዳ ብልጫ ተወስዶብኛል ብሎ ስለሚያስብ በቀጥታ ወደ ጦርነቱ ሊገባ ይችላልና ከኢትዮጵያ መንግስት አንጻርም እንደዛ ያለ ግምገማ እንዳለ አንዳንድ ወገኖች ነግረውናል። በየትኛውም ጊዜ ወረራ ሊጀመር ስለሚችል የጸጥታ ኃይሉ በተጠንቀቅ እንዲቆም የሚሉ የውስጥ መመሪያዎችም እየተላለፉ እንደሆነ እየሰማን ነውና ከዚህ አንጻር ድርድሩን በዚህ በሁለቱ ወገኖች በኩል በዚህ መንገድ ነው የሚታየው፣ ለሌላው ህዝብም ይሄ ነው የሚታየው። እንግዲህ ምናልባት ድርድሩ በጣም አስፈላጊነቱ አገሪቱ ካለችበት አጠቃላይ ሁኔታ አንጻር አሁን ድጋሚ ደም አፋሳሽ ጦርነት ውስጥ መግባት አያስፈልግም የሚለው ሁሉም ኢትዮጵያዊ የሚቀበለው ነው። ግን በማን ጥቅምና ኪሳራ ነው ድርድሩ የሚቋጨው? ድርድሩ ራሱ ላይ ለመግለጫ እንኳን መቼ ተጀመረ ይሄ ከተባለ በኋላ ባለፈው የኬንያ ምርጫን ተከትሎ እንግዲህ የሚሉት ነገር ይኖራል የሚል ነገር ነበረ። እንግዲህ እሱንም እያየነው ነው። በላይ የሪፖርተር ጋዜጣ ያኛውን መረጃ ያወጣበት እስካሁን ድረስ በዛው ሁኔታ ብዙ ሰው የተቀበለው ደግሞ ትላንትና የኢትዮጵያ መንግስት ደግሞ ያንን የነበረውን ሁኔታ ያፈረሰው ነው። እንግዲህ ይሄን ነው እየሰማን ያለ ነው ስለ ድርድር ኮሚቴውና መጨረሻውን እንግዲህ ወይ አብረን የምናየው ነው የሚሆነው። ካልሆነ ደግሞ የጦርነቱ አማራጭ ትልቅ ተገማች ሁኔታ እየመጣ ነው የሚሆነው። ጦርነቱ የማይቀር በጦርነቱ አሁን በሚደረገው ጦርነት ውስጥ በዛ በሚገኘው ውጤት የሁሉ ዕጣ ፈንታ ይወሰናል ወደሚለው ድምዳሜ ሊወስድ ይችላል። ጥሩ፣ አመሰግናለሁ በለጠ። እንደምናስታውሰው ከዚህ ቀደም የምዕራባውያን ዲፕሎማቶች መቀሌ በሄዱ ጊዜ የህወሓት መሪዎች ደብዳቤ ለኢትዮጵያ መንግስት ልከው እንደነበረ እናስታውሳለን። በተለይ መሰረታዊ አገልግሎትን ለመጀመር መሰረታዊ አገልግሎት ማስጀመሪያ ቴክኒካል ስራዎችን የሚሰሩ ባለሙያዎች ዋስትና እንዲሰጣቸው የኢትዮጵያ መንግስት ፍላጎት እንዳለው ከዚህ ቀደም ለአውሮፓ ህብረት ገልጾ ነበር የሚል መረጃ ነበር። ያንን ተከትሎ ይመስላል ህወሓት ደብዳቤ ጽፎ ነበረ ለሰራተኞቹ ዋስትና እሰጣለሁ የሚል። ከዛ በኋላ የኢትዮጵያ መንግስት ይህን በተመለከተ ምናልባት አሁን ባቀረብነው በውጭ ጉዳይ ሚኒስትር ቃል አቀባይ የቀረበውን እንደ መልስ ካላየነው በቀር የተሰጠ ምላሽ ስለመኖሩ ያንን ተከትሎም ዋስትና ሰጣሉ ማለቱን ተከትሎም ባለሙያዎች ስለመሄድ አለመሄዳቸው የወጣ መረጃ የለም እና ይሄ መሰረታዊ አገልግሎት የመጀመር ያለመጀመር ጉዳይም ራሱን ችሎ አጀንዳ ሆኖ መቀጠሉ እስካሁን ይህንን እያስተዋለ ነው እና እንግዲህ ቀደም ብለን እንደጠቀሰ ነው መሰረታዊ አገልግሎት በትግራይ ብቻ ሲሆን በትግራይ አጎራባች በሆኑ የአማራ ክልልና የአፋር ክልል አካባቢዎችም
የተቋረጠ ስለመሆኑ ልብ ማለት ያስፈልጋል። ወልቃይትን ጨምሮ ብዙ ቦታዎች መብራት የላቸው ስልክ የሌላቸው አሉ። በጣም ብዙ ሌሎች መሰረታዊ አገልግሎቶች ሊሟሉም ይገቡ እንደተቋረጡ ነው ያሉትና ይሄ እስካሁን በሁለቱም ወገኖች በመልልስ ደረጃ ነው ያየነው ያለ ነው። አመሰግናለሁ። እንግዲህ እንከታተላለን እንደዘወትር እንደምናረገው። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች እንገናኛለን። መልካም ጊዜ ይሁንላችሁ።